ሰላም ውድ የፊደል ቲቺንግ ሚዲያ ቻናል ቤተሰቦች እንደምታነበታችሁ ሰሞኑን ባቀረባችሁልኝ ጥያቄ መሰረት ፋይናንሻል ማኔጅመንት ልትጠየቁ የምትችሏቸውን ጥያቄዎች ለዛሬ በብሉፕሪንቱ መሰረት ይዤላችሁ ቀርቤያለሁ። ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ለወዳጅ ጓደኞቻችሁ ሼር እንድታደርጉ እየጠየቁ እናንተም ይቀነስ ይጨመር የምትሏቸውን ነጥቦች በሀሳብ መስጫው ሳጥን ላይ የልባችሁን መሻት እንድትገልጹ ጠይቃለሁ። መልካም ቆይታ። ውድ ቤተሰቦች መግቢያው ላይ እንደነገርኳችሁ ለዛሬ የትምህርት ሚኒስቴር ያዘጋጀውን ብሉፕሪንት መሰረት በማድረግ በፋይናንሻል ማኔጅመንት ዋን ላይ የሚዘጋጁ ጥያቄዎችን ይዤላችሁ ቀርቤያለሁ። ይህ ቪዲዮ በዋናነት አካውንቲንግ ኤንድ ፋይናንስ፣ ኮኦፐሬቲቭ አካውንቲንግ ኤንድ ኦዲቲንግ ተማሪዎች እንዲሁም የማኔጅመንት ተማሪዎችን የሚመለከት ነው። በተለይ ማኔጅመንት ተማሪዎች የፋይናንሻል ማኔጅመንት የተባለን ኮርስ በመውጫ ፈተና ስለምትወስዱ ፋይናንሻል ማኔጅመንት ዋን አብዛኞቹ ቻፕተሮች ከፋይናንሻል ማኔጅመንት ጋር ስለሚመሳሰሉ ይህ ቪዲዮ ለማኔጅመንት ተማሪዎችም እጅግ በጣም ጠቃሚ ቪዲዮ ነው። በብሉፕሪንቱ መሰረት ይህ ኮርስ 6 ቻፕተሮች እና 6 ጥያቄዎች የሚዘጋጁበት ይሆናል። ቻፕተር 1 አን ኦቨርቪው ኦፍ ፋይናንሻል ማኔጅመንት ነው። በዚህ ቻፕተር አንድ አይዴንቲፋይ የተደረገ ለርኒንግ አውትካም አለ which is understand the nature and scope of financial management ይላል። ከዚህ ኦብጀክቲቭ ላይ አንድ ጥያቄ ይወጣል። ቻፕተር 2 ፋይናንሻል ስቴትመንት አናላይሲስ የሚል ቻፕተር ነው። በዚህ ቻፕተር አይዴንቲፋይ የተደረገ 2 ለርኒንግ አውትካም አለ። ነምበር 1 ኤክስፕሌን ዘ ፐርፖዝ ኦፍ ፋይናንሻል አናላይሲስ ኤንድ ፐርፎርም ዲፈረንት ሬሽዮ አናላይሲስ ነው። እነዚህን ለርኒንግ ኦብጀክቲቮች ሜዥር የሚያደርግ ደግሞ አንድ ጥያቄ የሚዘጋጅ ይሆናል። ቻፕተር 3 ታይም ቫልዩ ኦፍ መኒ ነው። ከዚህ ቻፕተር አንድ ለርኒንግ አውትካም አይዴንቲፋይ ተደርጓል which is elaborate the concept of time value of money ነው። ይሄን ለርኒንግ አውትካም ሜጀር የሚያደርግ ደግሞ አንድ ጥያቄ የሚዘጋጅ ይሆናል። ኔክስት ቻፕተር 4 ነው ሪስክ ኤንድ ሪተርን ነው። from this chapter አንድ ለርኒንግ አውትካም አይዴንቲፋይ ተደርጓል which is understanding and measuring risk and return ነው። ሪስክ ኤንድ ሪተርንን አንደርስታንድ እንድታደርጉ ፕላስ ሜጀር ማድረግ እንድትችሉ ይመክራል። በዚህ ለርኒንግ ኦብጀክቲቭ ደግሞ አንድ ጥያቄ ይኖራል። ቻፕተር 5 ኮስት ኦፍ ካፒታል ነው። በኮስት ኦፍ ካፒታል አይዴንቲፋይ የተደረገው ለርኒንግ ኦብጀክቲቭ አንደርስታንድ ዘ ኮስት ኦፍ ካፒታል ኮምፖነንትስ ኤንድ ኢትስ ፕራክቲስ ይለናል። ይህን ለርኒንግ ኦብጀክቲቭ ሜጀር ለማድረግም አንድ ጥያቄ ተዘጋጅቷል። ዘ ላስት ቻፕተር 6 which is capital budgeting decision ነው። በዚህ ቻፕተር አይዴንቲፋይ የተደረገው ለርኒንግ ኦብጀክቲቭ ኤክስፕሌን ካፒታል በጀቲንግ ዲሲዥን ኤንድ አናላይዝ ዲፈረንት ካፒታል በጀቲንግ ዲሲዥን ነው። ይህን ለርኒንግ አውትካም ሜጀር ለማድረግም አንድ ጥያቄ ተዘጋጅቷል። ስለዚህ በቀጣይ ስላይዶች በእያንዳንዱ ቻፕተሮች እያንዳንዱ ለርኒንግ ኦብጀክቲቭ ሜጀር ሊያደርግ የሚችል ከ3 እስከ 5 የሚሆኑ ጥያቄዎችን እያየን እንሄዳለን። የመጀመሪያው ቻፕተር አን ኦቨርቪው ኦፍ ፋይናንሻል ማኔጅመንት ነው። በዚህ ቻፕተር ለርኒንግ አውትካሙ ኤክስፔክት የሚደረገው አንደርስታንድ ዘ ኔቸር ኤንድ ዘ ስኮፕ ኦፍ ፋይናንሻል ማኔጅመንት ነው። ስለ ፋይናንሻል ማኔጅመንት ስኮፑ እና ኔቸሩን አንደርስታንድ ማድረግ እንድትችሉ ይጠይቃል። ሌትስ ስታርት ዊዝ a question. All of the following are the area of finance. የሚከተሉት የፋይናንስ ኤሪያዎች ናቸው ኤክሴፕት ይለናል፣ አንዱ ግን አይደለም። A. Financial management. B. Financial institution and market. C. Investment. D. International finance. E. None of the above. ይህን ጥያቄ ከመመለሳችን በፊት ፋይናንስ ማለት ምን ማለት ነው እንበል። ፋይናንስ is the application of economic principle and concepts to business decision making and problem solving. Every business organization business decision make ለማድረግ የተለያዩ የኢኮኖሚክ ጽንሰ ሐሳቦችና መርሆችን ይተገብራል፣ ይፈጽማል። ይሄ ፋይናንስ ተብሎ ይጠራል። Broadly speaking, the area of finance includes financial management, financial institution and market, investment and international finance እንላቸዋለን። Financial management የምንለው it deals about financial decision making within a business entity ነው። በቢዝነስ ኢንቲቲ ውስጥ የምናከናውናቸው ፋይናንሻል ዲሲዥን ሜኪንግ አክቲቪቲዎች ፋይናንሻል ማኔጅመንት ኤሪያ ኦፍ ፋይናንስ ነው። ለምሳሌ አኩዚሽን ግዢ ወይም ደግሞ ፐርቻይዚንግ፣ ኢንቨስትመንት የምንለው ዲሲዥን፣ ፋይናንሲንግ ወይም ደግሞ ካፒታል ስትራክቸር ዲሲዥን ወይም ሃው ቱ ራይዝ ፈንድ የሚል ውሳኔ ብንወስን ይሄ የፋይናንሻል ማኔጅመንት
ፋይናንሻል ዲሲሽን ሜኪንግ አንዱ አካል ነው። ሃው ቱ ማኔጅ ከረንት አሴትስ፣ ከረንት ሊያቢሊቲስ፣ እነዚህ በካምፓኒ ውስጥ የምንከውናቸው የፋይናንሻል ዲሲሽን ሜኪንግ አካል ናቸው። ሶ ፋይናንሻል ማኔጅመንት ዋን ኦፍ ዘ ኤሪያ ኦፍ ፋይናንስ ነው ማለት ነው። ፋይናንሻል ኢንስቲትዩሽን ኤንድ ማርኬት የምንለው ኢት ኢዝ ኤ ብራንች ኦፍ ፋይናንስ ኢት ዲልስ ዊዝ ባንክ ኤንድ አዘር ፈርምስ አክቲቪቲስ ላይክ ዲተርማይኒንግ ኢንተረስት ሬትስ፣ ግራንት፣ ሎን አይነት ውሳኔዎች የፋይናንሻል ኢንስቲትዩሽን ኤንድ ማርኬት ኤሪያ ኦፍ ፋይናንስ ፓርት ናቸው። ሌላው ኢንቨስትመንት ነው። ኢንቨስትመንት ኢት ዲልስ ዊዝ ዘ ቢሄቪየር ኦፍ ፋይናንሻል ማርኬት ኤንድ ፕራይሲንግ ኦፍ ሴኪሪቲስ፣ ስለ ፋይናንሻል ማርኬት ቢሄቪየር የሚያጠና ስለ አክሲዮን ዋጋ፣ ስለ ቦንድ ዋጋ የሚያጠና የፋይናንስ አይነት ነው። ኢንተርናሽናል ፋይናንስ ኢት ኢዝ ኤ ብራንች ኦፍ ፋይናንስ ዲልስ ዊዝ ፎሪን ዳይሬክት ኢንቨስትመንት፣ ከረንሲ ኤክስቼንጅ ሬት፣ ከነዚህ ዲሲሽን ሜኪንግ ፕሮሰሶች ጋር የተያያዘ የፋይናንስ ኤሪያ ኢንተርናሽናል ፋይናንስ ተብሎ ይጠራል። ሶ ዘ ኮሬክት አንሰር ኢዝ ኢ ነን ኦፍ ዘ አባቭ። ምክንያቱም የኤሪያ ኦፍ ፋይናንስ ያልሆነው ስለሚለን ሁሉም ኤሪያ ኦፍ ፋይናንስ ናቸው ማለት ነው። በዚህ ለርኒንግ ኦብጀክቲቭ ሌላ ልንጠየቅ የምንችለው ጥያቄ what is the primary goal of financial management? A. Maximizing shareholder wealth. B. Maximizing sales. C. Minimizing cost. D. Maximizing employee satisfaction ይለናል። የፋይናንሻል ማኔጀር ፕራይሜሪ ጎል የምንለው ሼርሆልደር ዌልዝ ማክሲማይዝ ማድረግ ነው። ቢኮዝ ኦልዌይስ ፋይናንሻል ማኔጀር ቢዝነስ ዲሲሽን ሜክ ሲያደርጉ ኦን ዘ ቢሃፍ ኦፍ ሼርሆልደርስ ቤስት ኢንተረስት ነው፣ ወይንም ደግሞ የሼርሆልደሮችን ቤስት ኢንተረስት ባስጠበቀ መንገድ ነው ቢዝነስ ዲሲሽን ሜኪንግ ዲሳይድ የሚያደርጉት። that's why the appropriate goals of financial manager maximizing the current stock values of the firm የምንለው ለዛ ነው which is shareholder wealth maximization ተብሎ ይጠራል። እንደምታዩት ግን ይሄ ኦብጀክቲቭ ዋን ዳይሜንሽን ቢዝነሱ ላይ ሌጂቲሜት ክሌም ያላቸውን ሌሎች አካላት ኢግኖር ያደረገ መልቲ ዳይሜንሽናል ያልሆነ ኦብጀክቲቭ ይመስላል። ነገር ግን እንደዛ አይደለም። ኮንሰፕቱን ልንገራችሁ። እዚህ ጋር ስለ ሼርሆልደርስ ብቻ የሚጨነቅ ፋይናንሻል ማኔጀር ይኖር ማለት አይደለም። ምክንያቱም እንደምታውቁት አሴታችን ፋይናንስ የሚደረገው በአበዳሪዎችና በሼርሆልደርስ ነው። ሼርሆልደርስ ሪጂዱዋል ክሌም ያላቸው ሁለተኛ መብት ነው ያላቸው። ሚኒንግ በቢዝነሱ ሌጂቲሜት ክሌም ያላቸው አካላት ላይክ ኤምፕሎይስ፣ ሳፕላየርስ፣ ክሬዲተርስ አሴቱን ከተካፈሉ በኋላ ሌፍት ኦቨር የሆነው ነው ለሼርሆልደርስ የሚሄደው። ኢን አዘር ወርድስ ኢፍ እነዚህ ኤምፕሎይ፣ ሳፕላየር፣ ክሬዲተር የምንላቸው አካላት ካልተከፈላቸው stockholders get nothing, which means if the stockholders are win in the sense that the leftover residual portion is growing, እንግዲህ ሪጂዱዋል ክሌም ኖሯቸው ሌሎቹ አካላት ወስደው የቀረውን በመውሰድ stockholders ዊን ማድረግ ቻሉ ካልን ሌሎች አካላትን ዊን ያደርጋሉ አዘወይል ማለት። ስለዚህ ማክሲመም ይሄ ፋይናንሻል ማኔጀር መስራት ያለበት የሼርሆልደሩን ኢንተረስት ማስጠበቅ ነው። if shareholder win አደረገ ካልን by default other parties who have legitimate claim win ያደርጋሉ ማለት ነው። ምክንያቱም residual claim ያለው አካል win ካደረገ it is default preferential right ያለው አካል win አድርጓል የሚል meaning ስለሚሰጥ so the correct answer is A ነው ማለት ነው። በዚህ learning objective ሌላኛው ጥያቄ ሊጠየቅ የሚችለው which of the following is not a financial decision ይላል። ፋይናንሻል ዲሲሽን ያልሆነ የትኛው ነው? A capital budgeting, B dividend policy, C production schedule, D working capital management ይለናል። ኦብቪየስሊ መልሳችን C ነው። ካፒታል budgeting it is an investment decision ነው። dividend policy it is a part of financing decision ነው። and working capital management it is a decision related with managing current asset and current liability ነው። production schedule it is not a financial decision so መልሳችን C ነው ማለት ነው። በዚህ ለርኒንግ ኦብጀክቲቭ ልንጠየቅ የምንችለው ሌላኛው ጥያቄ the scope of financial management includes ይለናል። A investment decision, B financing decision, C dividend decision, D working capital management, all of the above. obviously መልሳችን E ነው። ምክንያቱም the three areas of financial management የምንላቸው capital structure ነው። it is financing decision ነው related with how to raise fund የሚል ውሳኔ ስንወስን ገንዘብ እንዴት እናምጣ ስሩ ደብት ነው ስሩ ኢኩዊቲ ፋይናንሲንግ ነው። እንዲሁም a decision related with dividend ከዲቪደንድ ጋር ተያይዞ ውሳኔዎችን ስንወስን it is a part of capital structure decision ነው or financing decision ነው።
ካፒታል በጀቲንግ it is the process of planning and managing firm's long term investment የካምፓኒውን የረጅም ዓመት ኢንቨስትመንት ፕላን ማድረግ ማኔጅ ማድረግ ፕሮሰሱ ካፒታል በጀቲንግ ይባላል። ሶ how to use የሚለው የፋይናንሲንግ ዲሲሽን አይነት ነው። ሶ it is a part of financial management ነው። ወርኪንግ ካፒታል ማኔጅመንት ኦብቪየስሊ ወርኪንግ ካፒታል ማኔጅመንት ሾርት ተርም አሴት ኤንድ ሾርት ተርም ሊያቢሊቲውን ማኔጅ የምናደርግበት የፋይናንሻል ዲሲሽን ፕሮሰስ ነው። ወርኪንግ ካፒታል ማኔጅመንት ኢት ኢዝ ኦልሶ ፓርት ኦፍ ፋይናንሻል ማኔጅመንት። ሶ መልሳችን ኢ ነው ማለት ነው። ሁሉም የፋይናንሻል ማኔጅመንት ስኮፕ ናቸው። ቻፕተር 2 ፋይናንሻል ስቴትመንት አናላይሲስ። በዚህ ቻፕተር የሚጠበቅብን ለርኒንግ ኦብጀክቲቭ ኤክስፕሌን ዘ ፐርፐዝ ኦፍ ፋይናንሻል አናላይሲስ ኤንድ ፐርፎርም ዲፈረንት ሬሽዮ አናላይሲስ። በዚህ ለርኒንግ ኦብጀክቲቭ ልንጠየቅ የምንችለው ጥያቄ ዋት አር ዘ ፕራይመሪ ፐርፐዝ ኦፍ ፋይናንሻል አናላይሲስ። ቢኮዝ አንደኛው ለርኒንግ ኦብጀክቲቭ የፋይናንሻል አናላይሲስ ፐርፐዙን ኤክስፕሌን ማድረግ ስለሆነ ማለት ነው። ኤ አሰሲንግ ዘ ካምፓኒስ ሊኩዲቲ ኤንድ ሶልቨንሲ፣ ቢ ኢቫሉዌቲንግ ዘ ካምፓኒስ ፕሮፊታቢሊቲ፣ ሲ ዲተርማይኒንግ ዘ ኤፊሽንሲ ኦፍ ኦፕሬሽን፣ ዲ ኦል ኦፍ ዘ አባቭ። ፋይናንሻል አናላይሲስ የምንላቸው ላይክ ክሬዲተርስ፣ ኢንቨስተርስ፣ ማኔጀርስ የምንላቸው አካላት የአንድን ካምፓኒ ፋይናንሻል ስቴትመንት አናላይሲስ ሲያደርጉ የየራሳቸው ፐርፐዝ አላቸው፣ የየራሳቸው ኦብጀክቲቭ አላቸው። ፎር ኤግዛምፕል አሰሲንግ ዘ ካምፓኒስ ሊኩዲቲ ኤንድ ሶልቨንሲ፣ የካምፓኒ ሊኩዲቲ እና ሶልቨንሲ ሬሽዮ አሰስ ማድረግ በዋናነት የሾርት ተርም እና ሎንግ ተርም ክሬዲተሮች ኦብጀክቲቭ ነው ወይም ፐርፐዝ። ኢቫሉዌቲንግ ዘ ካምፓኒስ ፕሮፊታቢሊቲ፣ የአንድን ካምፓኒ ፕሮፊታቢሊቲ ኢቫሉዌት ማድረግ ፕራይሜሪሊ ይሄን ፐርፐዝ አድርገው የሚሰሩ ኢንቨስተሮች ናቸው። ዲተርማይኒንግ ዘ ኤፊሽንሲ ኦፍ ኦፕሬሽን፣ የካምፓኒውን ኦፕሬሽን ኢፊሽንት ነው ወይስ አይደለም የሚለውን ዲተርማይን ማድረግ ደግሞ ብዙ ጊዜ ማኔጀርስ በዚህ ላይ ኢንተረስት ሊያሳድሩ ይችላሉ። ሶ እዚህ ጋር የምታዩዋቸው ሶስቱም ፋይናንሻል አናላይሲስ ለማከናወን ምክንያት ይሆናል፣ ፐርፐዝ መሆን ይችላሉ። ክሬዲተርስ፣ ኢንቨስተርስ፣ ማኔጀርስ ለተለያየ ዓላማ ፋይናንሻል አናላይሲስ ሊያካሂዱ ይችላሉ። ሶ ትክክለኛው መልሳችን ዲ ነው። ሁሉም ዘ ፐርፐዝ ኦፍ ፋይናንሻል አናላይሲስ መሆን ይችላሉ። በዚህ ኦብጀክቲቭ ሌላ ልንጠየቅ የምንችለው ጥያቄ which ratio is used to measure the efficiency of a company in utilizing its asset to generate sales? A return on asset, B inventory turnover ratio, D debt ratio, C earning per share ይለናል። እንደምታውቁት የፋይናንሻል ሬሽዮች ወደ 5 ካቴጎሪ ያላቸው ፕሮፊታቢሊቲ ሬሽዮ፣ አሴት ማኔጅመንት ሬሽዮ፣ ደብት ሬሽዮ። ጥያቄው የተጠየቅነው አሴት ማኔጅመንት ሬሽዮ ወይንም ደግሞ ዩቲላይዜሽን ሬሽዮ ዘ ኤፊሽንሲ ኦፍ ኤ ካምፓኒ ኢን ዩቲላይዚንግ ኢትስ አሴት ቱ ጀነሬት ሴልስ፣ ሃው ዘ ካምፓኒ ዩቲላይዝ ኢትስ አሴት የሚለውን ነው ሜጀር ማድረግ የፈለጋችሁት። ይሄን ሜጀር ለማድረግ የትኛው ትክክለኛ ሬሽዮ ነው? ኤ ሪተርን ኦን አሴት ኢት ኢዝ ፕሮፊታቢሊቲ ሬሽዮ ነው። ሜጀር የሚያደርግልን ፕሮፊት ፐር ዶላር ኦፍ አሴት ነው። ኢት ሜጀር ዘ ፕሮፊት ፎር ኤቭሪ $1 ኦፍ ኢንቨስትመንት ኢን ቶታል አሴት ነው። ሶ ኤ አይሆንም ማለት ነው። ቢ ኢንቨንተሪ ተርንኦቨር ሬሽዮ which is asset management ratio ነው። it measure how many times inventory is turned over during the year, meaning ምን ያክል ጊዜ ወይም በምን ያክል ፍጥነት ኢንቨንተሪው during the period ወደ ሴልስ ተቀይሯል። so it tells us how the company utilize or use its inventory during a specific period of time ማለት ነው። ስለዚህ መልሳችን የሚሆነው ቢ ነው ማለት ነው። debt ratio ነው። it is obviously debt management ratio ነው which measure how to use the firm debt or liability የሚል ሚኒንግ አለው። it tells us the percentage of firm's asset provided by debt holders ካለው ቶታል ሪሶርስ ውስጥ ቶታል አሴት ውስጥ በአበዳሪዎች ፋይናንስ የተደረገው ፖርሽን ምን ያክል ነው የሚለውን ይነግረናል debt ratio። earning per share it is a company profit divided by its number of outstanding share ነው። per outstanding share ካምፓኒው ሪያላይዝድ እያደረገ ያለው earn እያደረገ ያለው ፕሮፊት ምን ያክል ነው የሚለው ሜጀር ያደርግልናል። ስለዚህ የአንድን ካምፓኒ የአሴት ኤፊሽንሲ ኢን ጀነሬቲንግ ሴልስ ሜጀር የሚያደርግልን ከተሰጡን አማራጮች ኢንቨንተሪ ተርኖቨር ሬሽዮ ነው ማለት ነው። በዚህ ኦብጀክቲቭ ሌላ ልንጠየቅ የምንችለው ጥያቄ quick ratio is 1.8 ratio 1 and current ratio is 2.7 ratio 1
and the current liabilities are 60,000 ብር determine values of the inventory ይለናል። A 54,000 B 60,000 C 162,000 D 114,000 Okay, look, current ratio ማለት current asset divided by current liability ነው። እዚህ ጋር እንደምታዩት current ratioአችን 2.7 ratio 1 ሰጥቶናል or 2.7 ነው። 2.7 በከረንት ሬሾ ቦታ 2.7 ታስገቡና which is equal to current asset unknown ነው አልተሰጠንም divided by current liability which is given 60,000 አለን current liability 60,000 እናስቀምጣለን። to simplify current asset ለማቃለል ክሪስ እናድርገው 2.7 times 60,000 160,000 ይመጣል 1 times current asset so current assetአችን 162,000 ነው ማለት ነው። ሌላው quick ratio or asset test ratio እንለዋለን which is current asset minus inventory divided by current liability ነው። እዚህ ጋር current assetን አግኝተናል የተጠየቅነው ኢንቨንተሪ ነው። so quick ratio ደግሞ given ተሰጥቶናል 1.8 ratio 1 ነው። so በquick ratio ቦታ 1.8 እናስቀምጥና current asset it is already determined here 162,000 አለን 162,000 እናስገባለን minus inventory divided by current liability it is given 60,000 አለን 60,000 እናስገባን to simplify inventory ክሮስ ማድረግ እንችላለን so 1.8 times 60,000 108,000 1 times 162,000 minus inventory 162,000 minus inventory ይመጣል so ኢንቨንተሪን ወደዚህ ስታመጡት 162,000 ማይነስ 108,000 ይመጣል ኢንቨንተሪ ባላንሳችን 54,000 ይመጣል ስለዚህ መልሳችን ኤ ነው ማለት ነው። በዚህ ለርኒንግ ኦብጀክቲቭ ሌላ ልንጠየቅ የምንችለው ጥያቄ which of the following would not improve current ratio improve ላያደርግ የሚችለው የትኛው ትራንዛክሽን ነው ይለናል። A issue long term debt to buy inventory B sell ordinary stock to reduce current liability C sell property plant and equipment asset to reduce account payable D none of the above እስኪ እያንዳንዳቸውን ምርጫዎች በከረንት ሬሽዮ ላይ ያላቸውን ኢምፓክት ወይም ኢፌክት እንመልከት። ከዛ በፊት ግን ከረንት ሬሽዮ ምን ማለት ነው ስንል ከረንት ሬሽዮ ማለት it measure the ability of the firm pay its current liability using current asset ነው። የከረንት አሴቶችን በመጠቀም የከረንት ሊያቢሊቲውን የመክፈል አቅሙን ሜጀር የምናደርግበት የሬሽዮ አይነት ነው። ኤን ስትመለከቱ ኢሹ ሎንግ ተርም ደብት ቱ ባይ ኢንቨንተሪን በረጅም ዓመት ብድር መግዛት ይለናል። ኢንቨንተሪን በረጅም ዓመት ብድር ስንገዛ ኢፌክቱ ምንድነው? ኢንቨንተሪ ይጨምራል። ሶ ከረንት አሴታችን ይጨምራል ዲቱ ኢንቨንተሪ ማለት ነው። ሌላው ሎንግ ተርም ደብት ይጨምራል። ይሄ ሎንግ ተርም ደብት አት ሪፖርቲንግ ዴት በሁለት መንገድ ነው ሪፖርት የሚደረገው። አንደኛ ዊዝን ዘ ኔክስት 12 መንዝ የሚከፈለው የተወሰነው የሎንግ ተርም ፓርት እንደ ከረንት ሊያቢሊቲ ነው ሪፖርት የሚደረገው። ዘ ሪሜኒንግ ባላንስ ደግሞ ነን ከረንት ሊያቢሊቲ ይሆናል። አሲም ፎር ኤግዛምፕል 1 ሚሊዮን ብር ከሆነ ደብቱ በሚቀጥሉት 12 ወራት 200,000 የሚከፈል ቢሆን ይሄ 200,000 በቀጣይ 12 ወራት የሚከፈል ስለሆነ ከረንት ሊያቢሊቲ ውስጥ ይገባል። ዘ ሪሜኒንግ 800,000 ደግሞ ነን ከረንት ሊያቢሊቲ ውስጥ ይገባል ቢኮዝ እሱን ለመክፈል ከዓመት በላይ ጊዜ ስለምንፈልግ ማለት ነው። ሶ ፔሪዲካሊ ከሎንግ ተርም ሊያቢሊቲ ውስጥ ዊዝን 12 መንዝ የምንከፍለውን ወደ ከረንት ሊያቢሊቲ ፖርሽን ውስጥ እያስገባ ነው ስለምንሄድ ይህ ትራንዛክሽን በከረንት አሴቱም በከረንት ሊያቢሊቲው ላይ ለውጥ ያመጣል። ከረንት አሴታችን እንዲጨምር ያደርጋል ፕላስ ከረንት ሊያቢሊቲያችንም እንዲጨምር ያደርጋል። ሶ ይህ ትራንዛክሽን በከረንት ሬሽዮ ላይ ኢምፕሩቭ ያመጣል ነው። ቢ ሴል ኦርዲነሪ ስቶክ ቱ ሪዲዩስ ከረንት ሊያቢሊቲ ይህ ትራንዛክሽን እንደምታዩት ኦርዲነሪ ስቶክ ኢሹ ስናደርግ ካሽ እናገኛለን። በዚህ ካሽ ከረንት ሊያቢሊቲያችንን እንከፍላለን። ሶ ከረንት ሊያቢሊቲ ሲከፈል ዕዳ ይቀንሳል ማለት ነው። ኢት ሪዛልትስ ኢን ዲክሪዚንግ ኦር ሪዲዩሲንግ ከረንት ሊያቢሊቲያችንን ይቀንሳል ዊዛውት አፌክቲንግ ከረንት አሴት ማለት ነው። ከረንት አሴታችንን አፌክት አያደርግም። ሶ ኢት ሊድስ ቱ ኢንክሪዚንግ ከረንት ሬሽዮአችን እንዲጨምር ያደርጋል። ምክንያቱም ዊዝ ኮንስታንት ከረንት አሴት ከረንት ሊያቢሊቲያችን ከቀነሰ the result for current ratio become higher ይሆናል ማለት ነው። ሲ ሴል ፕሮፐርቲ ፕላንት ኤንድ ኢኩፕመንት አሴት to reduce account payable ይሄ ደግሞ የፕሮፐርቲ ፕላንት ኢኩፕመንት አሴቶቻችንን በመሸጥ
አካውንት ፔብላችንን መክፈል ይለናል። ይሄ ዳይሬክትሊ ከረንት ሊያቢሊቲያችንን ይቀንሰዋል። አካውንት ፔብል ከረንት ሊያቢሊቲ ነው። ሶ አካውንት ፔብል ሲከፈል ከረንት ሊያቢሊቲያችን ይቀንሳል። በት ኖ ኢፌክት ኦን ዘ ከረንት አሴት። ከረንት አሴት ላይ ግን ኢፌክት የለውም፣ ምክንያቱም ፒፒኢ ሎንግ ተርም አሴት ስለሆነ ማለት ነው። ስለዚህ ዊዝ ኤ ኮንስታንት ከረንት አሴት ከረንት ሊያቢሊቲው እየቀነሰ ከመጣ ከረንት ሬሽዮ ሃየር ይሆናል ነው። ሶ ቦዝ ቢ ኤንድ ሲ ዊል ኢምፕሩቭ ዘ ከረንት ሬሽዮ። ኤ ግን ከረንት ሬሽዮአችንን ኢምፕሩቭ አያደርግም። ሶ መልሳችን ኤ ነው ማለት ነው። ቻፕተር 3 ዘ ታይም ቫልዩ ኦፍ መኒ ይለናል። በዚህ ቻፕተር አንድ ለርኒንግ ኦብጀክቲቭ አለ። ኢላቦሬት ዘ ኮንሰፕት ኦፍ ታይም ቫልዩ ኦፍ መኒ። ስለ ታይም ቫልዩ ኦፍ መኒ ኮንሰፕት በደንብ አብራሩ ወይም ደግሞ አንደርስታንድ አድርጉ የሚል አንድ ለርኒንግ ኦብጀክቲቭ አለ። ከዚህ ለርኒንግ ኦብጀክቲቭ ጋር ተያይዞ ልንጠየቅ የምንችለው ጥያቄ what does the concept of time value of money primarily emphasize? ኮንሰፕት ኦፍ ታይም ቫልዩ ኦፍ መኒ የምንለው ፕራይመሪሊ ፎከስ የሚያደርገው ምን ላይ ነው ይለናል። ኤ ዘ ኢምፓክት ኦፍ ኢንፍሌሽን ኦን ፐርቼዚንግ ፓወር፣ ቢ ዘ አይዲያ ዛት መኒ ሃዝ ዲፈረንት ቫልዩስ አት ዲፈረንት ፖይንት ኢን ታይም፣ ሲ ዘ ኢምፖርታንስ ኦፍ ሴቪንግ መኒ ፎር ዘ ፊውቸር፣ ዲ ዘ ሲግኒፊካንስ ኦፍ ኢንተረስት ሬት ኢን ፋይናንሻል ዲሲሽን ሜኪንግ። ባይ ዘ ዌይ ሁሉም ምርጫዎች የታይም ቫልዩ ኦፍ መኒ ኮንሰፕት ያለባቸው ናቸው። ነገር ግን ፕራይመሪሊ ታይም ቫልዩ ኦፍ መኒ ኢንፋሲስ የሚሰጠው ቢ ላይ ነው፣ which is the idea that money has different value at different point in time. The birr earned today is significantly different from the birr earned after a day. ታይም በመኒ ቫልዩ ላይ ያለውን ኢፌክት ነው የሚያሳየው። ሶ መልሳችን የሚሆነው ቢ ነው ማለት ነው። The other question, what does the future value of a sum of money refer to? Future value of a sum of money ምን ማለት ነው? A the value of a sum of money today, B the value of a sum of money at a future point in time, C the value of a sum of money adjusted for inflation, D the value of a sum of money in a foreign currency. ለምሳሌ A the value of a sum of money today ማለት the purchasing power of that money at the current point in time. ዛሬ ላይ የገንዘቡ የመግዣ አቅም ምን ያክል ነው ብለን ቫልዩ ካደረግን which is the values of a sum of money today እንላለን። B the values of a sum of money at a future point in time which refers the value that the sum will have at a specified future date. የሆነ ገንዘብ ከዓመት በኋላ ከሁለት ዓመት በኋላ ከወራት በኋላ at a specific future date የሚኖረው ዋጋ future value of a sum of money ተብሎ ይጠራል። See the value of a sum of money adjusted for inflation through purchasing power value determine ለማድረግ ኢንፍሌሽን ከታይም value of money ጋር አጀስት መደረግ መቻል አለ። ያን ነው ሪፈር የሚያደርግልን። D the values of a sum of money in a foreign currency ይለናል። When you apply the concept of time value of money you should also consider foreign currency effect ነው። So future value of a sum of money የምንለው directly ሪፈር የሚያደርገው ቢን ነው። the value of a sum of money at a future point in time የሚለውን ማለት ነው። ሶ መልሳችን ቢ ይሆናል። በዚህ ቻፕተር ሌላው ልንጠየቅ የምንችለው ጥያቄ the concept of time value of money is fundamental to which financial calculation። እንደምታውቁት በተለያዩ የፋይናንሻል ካልኩሌሽን ውስጥ ታይም value of money ኮንሰፕትን እንጠቀማለን። ከሚከተሉት ውስጥ ለየትኛው ፋይናንሻል ካልኩሌሽን ነው ታይም value of money ፋውንዳሜንታል የሚሆነው ነው ጥያቄው። A capital budgeting, B investment valuation, C loan amortization, D all of the above። እስኪ እያንዳንዳቸውን እንመልከት። A capital budgeting ምን ማለት ነው ስንል አሲዩም የተለያዩ ፕሮጀክቶች አሉን። እነዚህን ፕሮጀክቶች ኢቫሉዌት ለማድረግ የምንጠቀማቸው ካፒታል በጀቲንግ ዲሲሽን ክራይቴሪያዎች አሉ። ፎር ኤግዛምፕል ፔባክ ፔሪድ ይኖረዋል፣ ኤንፒቪ አለ፣ ኔት ፕሬዘንት ቫልዩ፣ ኢንተርናል ሬት ኦፍ ሪተርን አለ፣ ፕሮፊታቢሊቲ ኢንዴክስ አለ። ኢቫሉዌሽን ክራይቴሪያ ቴክኒኮች አፕላይ ስናደርግ ኤክስፔክት የምናደርገውን ፊውቸር ካሽ ፍሎው ወደ ፕሬዘንት ቫልዩ ዲተርማይን ማድረግ ይኖርብናል። ሶ ፕሬዘንት ቫልዩን ዲተርማይን ስናደርግ ታይም ቫልዩ ኦፍ መኒ ኮንሰፕትን አፕላይ እያደረግን ነው ማለት ነው። ቢ ኢንቨስትመንት ቫሉዌሽን ፎር ኤግዛምፕል when you determine the value of bond stock የቦንዶችን የስቶኮችን ቫልዩ ዲተርማይን ስናደርግ ለምሳሌ የአንድን ቦንድ ቫልዩ ዲተርማይን ስናደርግ ይሄ ቦንድ ለምሳሌ የ5 ዓመት ቦንድ ከሆነ ኦቨር ኢት ኢዝ ፉል ላይፍ ኦቨር 5 years የሚኖረውን ኩፖን ፔመንት እና at the end of the maturity period ሊኖር የሚችለውን ፕሪንሲፓል ባክ ቱ ዘ ፕሬዘንት አድርገን ፕሬዘንት ቫልዩአቸውን አስልተን
at bond yield rate ማለት ነው price of the bond እናውቃለን ሶ በኢንቨስትመንት ቫሉዌሽን ውስጥም የታይም ቫልዩ ኦፍ መኒ ኮንሰፕት አፕላይ ይደረጋል ማለት ነው ሎን አሞርታይዜሽን ሎናችንን ኦቨር ኢትስ ላይፍ at a stress of fixed payment spread እናደርገዋለን እንደምታውቁት ሎን ፔሪዲካሊ ኢንተረስት አለበት ምናልባትም ደግሞ በየፔሪዮዱ በተወሰነ ፖርሽን ፕሪንሲፓሉ የሚከፈል ከሆነ ኢንተረስት ፕላስ ፕሪንሲፓል የሚባል ፔሪዲካል ፔመንት አለ ማለት ነው ይሄን ወደ ፕሬዘንት ቫልዩ ዲተርማይን አድርገን ነው the price of the loan or the value of notes receivable ብለን ዲተርማይን የምናደርገው by any case time value of money concept apply ያደረግን ነው ማለት ነው so በእነዚህ በሶስቱ ፋይናንሻል ካልኩሌሽን ውስጥ ታይም ቫልዩ ኦፍ መኒ ኮንሰፕት በሰፊው ይተገበራል ማለት ነው ስለዚህ መልሳችን የሚሆነው ዲ ኦል ኦፍ ዘ አባብ ነው ማለት ነው ቻፕተር 4 ሪስክ ኤንድ ሪተርን በዚህ ቻፕተር አይደንቲፋይ የተደረገ አንድ ለርኒንግ ኦብጀክቲቭ አለ which is understanding and measuring of risk and return ነው ከዚህ ለርኒንግ አውትካም ጋር ተያይዞ ልንጠየቅ የምንችለው ጥያቄ What is the relationship between risk and return in a financial investment? በፋይናንሻል ኢንቨስትመንት ውስጥ የሪስክ እና የሪተርን ግንኙነት ምንድነው ይለናል A higher risk always result in higher return high risk ከhigh return ጋር always የተያያዘ ነው ይለናል low risk always result in lower return there is no relationship between risk and return D higher risk may result in higher return but it also carry the potential for higher loss ይለናል ትክክለኛው መልስ ዲ ነው ለምን ሎክ መጀመሪያ ሪስክ እና ሪተርን ምን ማለት ነው የሚለውን እናብራራ ሪተርን ማለት it is the change in the value of a portfolio over an evaluation period ነው የሚለው ለምሳሌ in a given investment ኢንቨስት አረጋችሁ so initially ኢንቨስት ያደረጋችሁት value after a period ከተወሰነ ጊዜ በኋላ the values of the portfolio or the values of the investment change አርጉ ከሆነ the difference return ነው ማለት ነው ሪስክ ማለት ከአንድ ኢንቨስትመንት ኤክስፔክት የምናደርገው ሪተርን አለ እሱን የማግኘትና ያለማግኘት ሌቭል ኦፍ ፖሲቢሊቲው ማለት ነው ሌቭል ኦፍ አንሰርቴኒቲው እሱ ሪስክ ተብሎ ይጠራል for example ኤክስፔክት ያደረግነውን ሪተርን as we have been expect እንዳደረግነው ካገኘን ሪስኩ ሎወር ነው ማለት ነው ሃይ ቫሪዬሽን ካለ ደግሞ ሪስኩ ሃይ ነው ማለት ነው so it is standard deviation of a possible return from a given investment ነው ማለት በኢንቨስትመንት ውስጥ ሁሌም ሪስክ እና ሪተርን ግንኙነት አላቸው ግንኙነታቸው ግን ትሬድ ኦፍ አለው ነው ትሬድ ኦፍ አለው in a sense always high return ከሃይ ሪስክ ጋር ሊንክ አያደርግም it is not always true ሁሌም አንድ ኢንቨስትመንት ሃይ ሪተርን አለው ማለት ሃይ ሪስክ አለው ማለት ላይሆን ይችላል አብሶሉት ሩል አይደለም ሎው ሪስክ ደግሞ ከሎው ሪተርን ጋራ always ሊንክ አያደርግም አብሶሉት የሆነ ሩል አይደለም so ኤም ቢም አይሆንም ሲ ጭራሽ አይሆንም ምክንያቱም ግንኙነት የላቸው ነው የሚለው ፋይናንስ ወርልድ ውስጥ ሪስክ እና ሪተርን ኢንሄረንትሊ ሊንክ ያደርጋሉ ሪሌሽንሺፕ አላቸው የላቸውም ስለሚል መሆን አይችልም ዲ ትክክለኛ መልስ ነው ምክንያቱም ሃየር ሪስክ may result in higher return high risk high return ሊያስገኝ ይችላል ነገር ግን does not mean that it has not possibility for higher risk ማለት ግን high loss ግን ማለት አይደለም it may have a potential for higher loss ማለት ነው the reverse is true lower risk is linked with lower return but it also carry the potential for higher return ማለት ነው ስለዚህ በፋይናንሻል ኢንቨስትመንት በሪስክና በሪተርን መካከል ባለው ግንኙነት በተመለከተ ትሬድ ኦፍ አለ ይሄን ትሬድ ኦፍ ኮንሲደር አድርጋችሁ ነው መመለስ ያለባችሁ በዚሁ መሰረት መልሳችን ዲ ነው ማለት ነው በዚሁ ለርኒንግ ኦብጀክቲቭ ልንጠየቅ የምንችለው ሌላኛው ጥያቄ which of the following is a measure of systematic risk ልንለካበት የምንችለው በምን መንገድ ነው ይለናል A beta B standard deviation C sharp ratio ዲ አልፋ ይለናል obviously መልሳችን ቤታ ነው በነገራችን ላይ ይሄ ጥያቄም ደግሞ በዚህ መንገድ ሊጠየቅም ይችላል look which of the following is a measure of the relationship between the return of an investment and the return of overall market for a particular investment ያለው ሪተርን ከኦቨርኦል ማርኬት ሪተርኑ ጋራ variation possibility measure የምናደርግበት which is called systematic risk measure የምናደርግበት የትኛው የመለኪያ መንገድ ነው ልንባል እንችላለን obviously መልሳችን ቤታ ነው
ቤታ is a measure of systematic risk ነው። standard deviation it is a measure of total risk ነው። for a single investment total risk is the sum of systematic risk and unsystematic risk ነው። this total risk can be measured using standard deviation but for a specific systematic risk ግን መለኪያ መንገዳችን ቤታ ይባላል። ስለዚህ መልሳችን ቤታ ነው። በዚህ ለርኒንግ ኦብጀክቲቭ ሌላ ልንጠይቅ የምንችለው ጥያቄ which one of the following is not an example of non-diversifiable risk non-diversifiable risk የሆነው የትኛው ነው ይለናል። A the economy unexpectedly fell into a recession, B the interest rate suddenly increase, C the president of a firm suddenly resign, D the risk premium of the market decline። በነገራችን ላይ ብሮድሊ ሪስክ በሁለት ከፍለን እናየዋለን። ሲስተማቲክ ሪስክ ኤንድ አንሲስተማቲክ ሪስክ ብለን ማለት ነው። ሲስተማቲክ ሪስክ የምንለው ነን ዳይቨርሲፊብል ሪስክ ይባላል። which cannot be eliminated or avoided through diversification ምን ማለት ነው? በተለያዩ የኢንቨስትመንት አማራጮች ላይ ኢንቨስት በማድረግ ልናስወግደው ልንቀንሰው የማንችል የሪስክ አይነት ነው ሲስተማቲክ ሪስክ። ለምሳሌ ማርኬት ሪስክ ኢንተረስት ሬት ሪስክ አዝ ሆል ማርኬቱን አፌክት የሚያደርግ ሪስክ ነው። የትኛውም ካምፓኒ ላይ የትኛውም አሴት ላይ ኢንቨስት ብታደርጉ ከእንደዚህ አይነት ሪስክ ልናመልጥ አንችልም ወይም ደግሞ ሪዲዩስ ኦር ኢሊሚኔት ልናደርገው አንችልም ማለት ነው which is systematic risk ተብሎ ይጠራል። አንሲስተማቲክ ሪስክ ዳይቨርሲፊብል ይባላል ወይንም ደግሞ ካምፓኒ ስፔሲፊክ ኦር ዩኒክ ሪስክ ይባላል። ይሄ የተለያዩ የኢንቨስትመንት ኤሪያዎች ላይ ኢንቨስት በማድረግ ልንቀንሰው ኢሊሚኔት ልናደርገው የምንችል ሪስክ አይነት ነው። ለምሳሌ የአንድ ካምፓኒ ፕሬዚዳንት ሳደንሊ ሪዛይን ቢያደርግ ይሄ ካምፓኒ የፕሬዚዳንት ሳደን ሪዛይን ሪስክ ላይ ፌል አድርገዋል። ስለዚህ እዚህ ሪስክ ለመዳን ፕሬዚዳንሻል ሪስክ የሌለበት ሌላ ካምፓኒ ላይ ኢንቨስት በማድረግ ከሪስኩ መዳን ይቻላል ማለት ነው። ያንን ካምፓኒ ብቻ አፌክት የሚያደርግ ያንን ካምፓኒ ብቻ። ስለዚህ የተለያዩ የኢንቨስትመንት ኤሪያዎች ላይ የተለያዩ አሴቶች ላይ ኢንቨስት በማድረግ ልንቀንሰው ልናስወግደው እንችላለን ማለት ነው። ስለዚህ ነን ዳይቨርሲፊብል ሪስክ የሆነው የትኛው ያልሆነው የትኛው ነው የሚለን which is ዳይቨርሲፊብል የሆነው እንደማለት ነው። ኖት ነው የሚለው እዚህ ጋር ደግሞ ነን ነው የሚለው። ሶ በሌላ አባባል ዳይቨርሲፊብል የሆነው ኦር አንሲስተማቲክ ሪስክ የሆነው የትኛው ነው ይለናል። እንደምታዩት የአገሪቱ ኢኮኖሚ ሳደንሊ አንኤክስፔክትድሊ ሪሴሽን ቢዋዥቅ ወይም ደግሞ የኢኮኖሚ ግሽፈት ቢደርስ የኢኮኖሚ ግሽፈት አዝ ሆል በአገሪቱ ላይ ሀፕን ካረገ በዛች ሀገር ውስጥ ያሉ ኢንቨስትመንቶች ላይ በሙሉ ሪስኩ ፌስ ያደርጋል ነው። ሶ የትኛው ቦታ ላይ ኢንቨስት ብታደርጉ ከዛ ሪስክ ማምለጥ አይቻልም which is systematic risk ነው። ቢ ኢንተረስት ሬት suddenly increase ቢያደርግ ይሄም በዚህ ኢንተረስት ሬት የሚዳኙ ኢንቨስትመንቶች በሙሉ አፌክት ይደረጋሉ ማለት ነው። የአንድ ካምፓኒ ፕሬዚዳንት ግን ሳደንሊ ሪዛይን ቢያደርግ መልቀቂያ አስገብቶ ቢወጣ ወይም ደግሞ ቦታውን ቢለቅ ስልጣኑን ቢለቅ ስፔሲፊካሊ አፌክት የሚያደርገው ያንን ካምፓኒ ብቻ ነው which is አንሲስተማቲክ ሪስክ ነው። ስለዚህ መልሳችን ሲ ነው ማለት ነው። ሌላው በዚህ ቻፕተር ልንጠየቅ የምንችለው ጥያቄ a measure of risk per unit of expected return risk per unit of expected return which is a risk divided by expected return ማለት ነው። standard deviation, coefficient of variation, correlation coefficient, ቤታ ይለናል። obviously መልሳችን ቢ ነው coefficient of variation። አንድ ኤግዛምፕል ልስጣችሁ። ለምሳሌ እነዚህ ሁለት ሴኩሪቲዎች አሉ ሴኩሪቲ ኤ እና ኦር ኢንቨስትመንት ኤ እና ኢንቨስትመንት ቢ expected return from investment A 12% ነው and B ደግሞ 12% ነው። so they have the same expected return but different risk level which is standard deviation ናቸው 8% እና ይሄኛው ደግሞ 6% ነው። so አንድ ራሽናል የሆነ ኢንቨስተር ከሁለቱ የኢንቨስትመንት አማራጮች የትኛውን ሊመርጥ ይችላል? lower risk ያለውን ኢንቨስትመንት ሊመርጥ ይችላል which is B ይመርጣል ማለት ነው because ሁለቱ ተመሳሳይ ሪተርን ያላቸው ነገር ግን ቢ ሎወር የሆነ ሪስክ ስላለው ሎወር ሪስክ ያለውን ይመርጣል። ሌላኛው ኬዝ assume both have the same risk level with different expected return በዚህ ጊዜም for a rational investor higher return ያለውን ይመርጣል ማለት ነው because they have the same risk level. What if they have different expected return and different standard deviation? እዚህ ጋር እንደምታዩት expected return ናቸው የተለያየ ነው ስታንዳርድ ዲቪዥናቸው which is risk levelአቸውም የተለያየ ነው። በዚህ ጊዜ ልክ እዚህ ጋር እንዳየነው መምረጥ የምንችልበት ሁኔታ የለም ማለት ነው። so coefficient of variation እንጠቀማለን which is the standard deviation of a security's return divided by its expected return።
the risk per unit of expected return ማለት ነው። so coefficient of variation which is equal to standard deviation which is the risk level of an investment divided by the expected return አድርገን እናወዳድራለን ማለት ነው። ለምሳሌ የኤን ብታዩ በዚህ ኬዝ ኤ ስታንዳርድ ዲቪዬሽኑ 8% ነው divided by expected return 4 ነው። ስለዚህ coefficient of variation 0.57 per unit of return ይኖረዋል ማለት ነው። for B በተመሳሳይ 6% ስታንዳርድ ዲቪዬሽን አለው divided by expected return 12 ነው 0.5 ይመጣል። ከሁለቱ በጣም ሪስኪ የሆነው A ነው ማለት ነው። A relatively riskier than B ነው ማለት ነው። እንደምታዩት per unit of expected return A የተባለው ኢንቨስትመንት ላይ ፌስ የምናደርገው ሪስክ ሌቭል 0.57 ነው። B የተባለው ኢንቨስትመንት ላይ ግን per unit of expected return ፌስ የምናደርገው 0.5% ነው። ስለዚህ coefficient of variation መልሳችን ነው። ይሄን ባይዘው ያብራራውላችሁ ምናልባት ተመሳሳይ ጥያቄዎች ብትጠየቁ ሶስት አይነት ኬዞች ስላሉ እነሱ እንድታውቁ ስለፈለኩ ነው። ውድ የፊደል ቲቺንግ ሚዲያ ቻናል ቤተሰቦች ለዛሬ ያዘጋጀውላችሁ ጥያቄ ይሄንን ይመስል ነበር። ላይክ፣ ኮሜንት፣ ሼር በማድረግ ቪዲዮ ሌሎች እንዲደርስ እንድታደርጉ አበረታታለሁ። ቸር ሰንብቱ።